نقطعو جوجو مايت ان شاء الله نكون بزيت يتم سرعه توسيو تساوش ناتشو داري اندابنت تقطرو يا ابا غريما ونجل يبالال ابا غريما يترغمو كيت عمطاو لذي واننيوش تطياقيوش ايتوبيا الكاونت ناتشو 202 فيدالات اغزابير مياستاووسو منغستاچن راسو اغزابير منغس مسرات يادرال جانو ايلك نبرو انكون ماينه طفا لالو اوقات حيمانوت يلو اوقات بهير يلو مستر سلاسي ينغرال قطروا معناتنا ك3000 عام بفيتني اباتوش لك اندازا غداماتن سا بيراميدوچ گنبتاو سابورو ያብነት ትምርት ቤት ያልነበረበት ጊዜ የለ ትምርት የሚባለው ነገር ሲጀመር ያብነት ትምርት ቤት አለ አዳም ለልጆቹ ህጉን ያስተምር ያብነት ትምርት ቤት ማለት እሱ ነው አዳም ለልጆቹ ህግ እግዚአብሔር ቃል ኪዳን ሰጥቶናል ይሄን ሰጥቶናል ያለ ልጆቹ ሲያወርድ ትምርት ማለት እኮ እሱ ነው ያብነት ማለት ምስክርነት ማለት ነው እኮ ስሙ ነው ስሙ ነው በጊዜ ሂደት የሚቀየረው እንጂ ምስክርነት ማለት ነው እግዚአብሔር የሰጠው ምስክርነት የሰጠን ቃል ኪዳን የሰጠን ዑነት የሰጠን ፍልስፍና የሰጠን ያህምንት የምትለው ነው ስለዚህ አብነት ትምርት ቤት ካዳም ነው የተጀመረው እዚህ ጋር አንድ በጣም ሊሰመረበት የሚገባው ትልቁም ነገር ምንድነው በአለም ላይ ለበርካታ ሺ ዘመናት ስርዓት ያለው ተቋማዊ የሆነ አስተዳደር ያለው የመጀመሪያው ተቋም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች አለም ላይ ሺ ዘመናትን ያለፈ ተቋም የለም በነገራችን ላይ ትምርት ተቋም የለም 2000 ዘመናትን የተሻገረ ትምርት ተቋም የለም ከክርስቶስ ልደት በፊትም ያ ተቋም ነበር በአሁን ባለው ከክርስቶስ ልደት ከክርስቶስ መምጣት በኋላ በክርስቶስ ክርስቲያን ተብሎ ተቋማዊ የሆነ ወይም ሃይማኖታዊ ቅርጽን ከመያዙ በፊትም እነዚያው አባቶች ነበሩ ሰው ያንን ያስቀጠሉት በሶስቱም ህገጋቶች ማለት ነው ሰው በህገ ልቦናን ብንል ያ ዕውቀት ነበር ስርዓት ኖሮት እየተጻፈ ብራና ላይ እየተከተበ በስርዓት የመጣ ነበር ስለዚህ አባቶች ለልጆቻቸው የሚያስተምሩበት ስርዓት ነበረው ወይም ደግሞ ማህበረሰቡ ለልጆቹ ያንን ዕውቀት የሚያስተላልፍበት ስርዓት ነበረው ያንን ስርዓት ከክርስቶስ ልደት በኋላም ተቋማዊ ቅርጽ ሰጣ ያያዘች ዓለም ላይ የመጀመሪያዋ ተቋም ወይም ኢንስቲትዩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች ይሄ ሊሰመርበት ይገባል ለዛም ነው ሊቀ ነቢያት ሙሴ በዘፍጥረት የሔዋንን መፈጠር ሳይነግረን የኢትዮጵያን ስሟ ያነሳል እሱ ድንቅ ናት አይደል የኢትዮጵያን ስሟን ያነሳ አስቀድሞ ያነሳል ማለት ነው ከዛን ጊዜ ጀምሮ ስሙ ያልተቀየረ በመድር ላይ ኢትዮጵያ ብቻ ናት ስሙ ያልተቀየረ ሌሎች ሀገሮች ግን ባንዶክ ስልጣን የነበረ አሁን የለም የፋርስ ነበር የሜዶን ነበር የባቢሎን ነበር የሮም ነበር አሁን ያሉት ሀያላን ሀገር ምንላቸው ያ የ100 አመት የ200 አመት ታሪክ ብቻ ያላቸው ናቸው የትናንት ነው ያ ዘሮ ሀያላ ለላ ሀያላ አሜሪካ የ100 አመት ታሪክ ያላት ናት ኢትዮጵያ በነበረችበት ጊዜ ስሙ እንኳን አይታወቅም በአክሱም ብሉይ ኪዳን ይተረጎም ነበር ብሉይ ኪዳን ይተረጎም ይተነተን ነበር በግልቡናም ነበር በህገወርትም ነበር በህገወርት ለምሳሌና ወነ ሰላማን ያስተማረው ካክሱም ደብተራ የነበረ ነው ያስተማራቸው ማለት ነው የኦሪቱ ሊቀ ካህን የነበረ ነው ያስተማራቸው በዛን ጊዜ አብነት ትምህርት ቤት ነበር የነ ቅዱስ ያሬድ ትምህርት ቤት ነበር ቤተቀጥን ዘጠኙ ቅዱሳን እኮ ከግሪክ ከሶሪያ ከሮም ከመካከለኛው ምስራቅ መጥተው ብሉይ ኪዳንን ትርጓሜ እኮ የተማሩት ብዙዎቹ አክሱም ላይ ነው ኢትዮጵያ ውስጥ እንግዲህ በነ ቅዱስ ያሬድ በጣም ሰፊ ጉባኤ ቤት ነበር ከዛና በእናቡነ ኢየሱስ ማ በጣም በርካታ አባ መነኩሳትን አስተማሩ ለምሳሌ አባ ገሪማ ያዷው ከተሳቱ ቅዱሳን አንዱ ነው አባ ገሪማ ብሉይ ኪዳንን ትርጓሜ ከይስሐቅ ተምሯል አዎ ዛሬ እንዳብነት ተቆጥሮ ያ አባ ገሪማ ወንጌል ይባላል አባ ገሪማ የተረጎመው ከየት አመጣው ከይስሐቅ ከኢትዮጵያዊ ሊቅ ከአክሱም ሊቅ የተማረው ነው በብር ቀርጾ ጽፎ አስቀምጦ ስለቆየ ያባ ገሪማ ትርጓሜ ወንጌል የሚባለው ግን መሰረቱ ኢትዮጵያዊ ነው ቀደምት ኢትዮጵያውያን
ለራሳቸውም ለሀገራቸውም ለህዝባቸውም ካላቸው በጣም ጥልቅ ክብር የተነሳ ሀገራቸው በማንኛውም ነገር ከሌላው ዓለም እንድታንስ አይፈልጉ በብዙ ሁኔታ ማለት ነው ሌላውን ዓለም ደግሞ በተለያየ መንገድ ያውቁታል በአካል ሄደው ያውቁታል በተለይ እስክንድርያን የመንን ህንድን ቅርብ አካባቢ ያሉትን የዚህ በቀይ ባህር አካባቢ ያሉትን መካከለኛ ምስራቅ ያሉትን የሶሪያ አሁን ሶሪያ ከምንላቱ የቀደም ሲል ያው ይሄ ግሬት ሶሪያ የሚባለው ያውኖቹን የሊባኖስን ዮርዳኖስን ፍልስጤምን ያካተተውን ሶሪያን ኢየሩሳሌምን እነዚህን ያው በኪደተ እግር ያውቋቸዋል ስለዚህ በእነዚያ ቦታዎች ትላልቅ ቦታ የሚሰጣቸውን ነገሮች በሀገራቸውም በብዙ መንገድ ሰርተዋል ለዚህ ዋነኞቹ ተጠያቂዎች የኢትዮጵያ ሊቃውንት ናቸው ሊቃውንቱ ገና ብዙ ያላጠና ነው ብዙ ነገሮች ነው ለዚች ሀገር የሰሩት ሊቃውንቱ እየበረከቱ ሲመጡ ቁጥራቸው እውቀታቸውም እየጠለቀ ቁጥራቸውም እየበዛ ሲመጣ ተስፋፋ ለምሳሌ በናዲያም ሰገድ ኢያሱ በነበካፋ ዘመን ጎንደር ትርጓሚ አብቧል ትርጓሚ መጻሕፍት ብሉይም አዲስም እዚህ አብቧል እንደገና ሞጣ እንደገና ድማህ ጊዮርጊስ ብዙ ስኮላርስ ወጥተዋል ደብረ ብርሃን ስላሴ ሰሜን ሸዋ ብዙ ሊቃውንት ወጥተዋል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ቤት ትምህርት ችሎታን ማዕከል ያደረገ ነው። አንድ ተማሪ ወደሚቀጥለው ክፍል ለማለፍ መቻል አለበት። ለምሳሌ ትምህርቶች የዜማ ትምህርት አለ፣ የቁጥር ትምህርት አለ፣ ቅኔ አለ፣ ሂሳብ ትምህርቶች፣ አቡሻሃር፣ ስነፈለክ እነዚህ ትምህርቶች አሉ። እነኚህን ትምህርቶች ከአንደኛው ደረጃ ወደ ሁለተኛው ደረጃ ለመሄድ መቻል አለበት። ያብነት ትምህርት ቤት ውስጥ መምህሩ 3 ሐረንቶች አሉ፣ ክቦች አሉት። የመጀመሪያው ክብ መቅደሱ መምህሩ ነው። ከዛ ከመምህሩ የሚማሩ ተማሪዎች ሁለተኛውን ዙር ይዛሉ። 3ኛውን ዙር ደግሞ ከተማሪዎች የሚማሩ ተማሪዎች ይዙታል። ስለዚህ በአብነት ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያብነት ትምህርት ቤት ውስጥ አንድ ተማሪ መምህሩ ነው ያስተምራ ከኋላ ማለት ነው። ቀደም እንዳልነው በችሎታ ላይ ተመሰረተ ነው። እኔ የተያለው የመጀመሪያውን ትምህርት ጨርሼ ወደ ሁለተኛው ለማለፍ መቻል አለብኝ ማለት ነው። ልክ እንደመምሩ መምሩ የሚለውን ብዬ መምሩ ያት በዛች ላይ መምሩ ያች የቻለውን ትዬ ማለፍ አለብኝ ማለት ነው። ስለዚህ በዚህ በአብነት ትምህርት ቤቱ የማስተማር ሂደት ላይ ለመምህርነት የቀረቡትን እንደ መምሩ የሆኑትን መምሩ ያስተምራሉ። ስለዚህ የመጀመሪያው ዙር ላይ መምሩ መቅደሱ ነው ይቀመጣሉ ማለት ነው። ከዚያ በኋላ ከመምሩ የሚማሩ ይቀጥላሉ። ከዛ በኋላ ከተማሪዎች የሚማሩ ከኋላ ሁለተኛ ሶስተኛው ዙር ላይ ይቀመጣሉ። እንደገና ከተማሪዎች የሚማሩ ይቀጥላሉ ማለት ነው። ስለዚህ በዚህ መንገድ አንድ ተማሪ መምህር ሆኖ ተማሪ ሆኖ ግን መምህር ሆኖ ይማራል ማለት ነው። በዚህ መንገድ ነው ትምህርቱ የሚሰጠው። ትኩረት የማድረግ ክህሎታችን በጣም ደካማ ነው። ይሄ የትምህርት ስርዓቱ የሰጠን አንደኛው ድክመት ነው ብዬ ነው የማስበው። አብነት ትምህርት ላይ እንንካ። አብነት ትምህርት ላይ ገና ሲጀምሩ ይመስለኛል እስከ ዳዊት ድረስ ወይም እስከ ወንጌል ወይ እስከ ዳዊት ድረስ ያሉ ተማሪዎች አንድ ላይ ተሰብስበው ነው የሚማሩት። ፊደል ከሚቆጥረው ጀምሮ ዳዊትን እስከሚማረው ደረጃ ድረስ ያሉ ተማሪዎች ማለት ነው። ሁሉም የየራሱን ነው። አንዱ ያዜማል፣ አንዱ ሁሉም የየራሱን ይጮሃል፣ ሁሉም የየራሱን ይናገራል፣ ሁሉም የየራሱን ያጠናል። አንደኛው ዲስትራክት ያደርገው ፊደል የሚቆጥረው ዳዊት የሚያዜመውን ዲስትራክት ያደርገው ያም ይሄኛውን ዲስትራክት ሁሉም የራሳቸው ትምህርት ላይ ትኩረት አድርገው የራሳቸውን ነገር ይሰራሉ። መምህሩ በዛ የትምህርት ስርዓት ውስጥ አድርገው የመጡ በቅተው የመጡ ስለሆኑ የዛን ሁሉ ተማሪ ለየብቻ ሰምተው አናላይዝ አድርገው ያርማሉ እኩል የዛን ሁሉ ተማሪ ማለት ነው። ይሄ ትኩረት የማድረግ ክህሎትን ለማጎልበት የመጣ ነገር ነው እንጂ
አሁንም ቢሆን ቤተክርስቲያኗ መሬት ጠቧት አይደለም ያ ሁሉ ሰው ተማሪ አንድ ቦታ ላይ ሰብስባ መታስተምረው ትኩረት የማድረግ ክህሎትን ለተማሪዎቿ ስትሰጥ ነው። ስለዚህ እነዛ ተማሪዎች በህይወታቸው ውስጥ በጣም ሰክሰስፉል ናቸው። አብነት ተዳዊት ደግሞ ይወጡ አብዛኞቹ በኪነ ጥበቡ ምን ይሄድ በመራረም በመርምርና ጥናት ለምሳሌ ባለፉት 60 አመታቶች የተነሱ ኢትዮጵያን ሊቃውንትን በነያቸው አብዛኞቹ በዚህ ትምህርት ስርዓት ውስጥ ይወጡ ናቸው። እናቀጣው ጅጉማ አይት እንቻለን እኮ በዚህ የትምህርት ስርዓት ውስጥ ይወጡ ሰዎች ናቸው። ትኩረት የማረጋቀማቸው ከፍተኛ ስለሆነ በተማሩበት ዘርፍ ላይ ውጤታማ ናቸው። ተማሪው ያስባል አስቦ አውቶ አውርዶ አምሮን ጨምቆ ያንን ዕውቀት ፈጥሮ ይሄዳል። ያ የፈጠረው ዕውቀት ግን በመምሩ ይታይና ይስተካከላል ይታረማል። አዩ ለምሳሌ ቅኔ ትምህርት ማለት ወደ ሰማያት ወጥቶ ምስጢረ ሰማያትን ወደ ምድር ጠልቆ ምስጢረ ምድርን የዓለማዊን የስነ መንግስት የባህል ጥበብ ትምህርት አንዋኗር ነው የሚፈትሽ ጥበብ ነው ቅኔ ትምህርት። እሱን ያ ተማሪ በገበው መጠን ይፈጥራዋል በምሳሌ በምስጢር አርጎ ፈጥሮ ይሄዳል። ከዛ ከመምሩ ሲደርስ ያ የፈጠረው ትምህርት ሲስተሙን ስልቱን ሰምና ወርቁን በሚገበው እንትል ያርሙታል መምሩ ማለት ነው። ስለዚህ ተማሪው ሲቀር ወደ መምሩ ሲቀር ፈውቀት ፈጥሮ ነው የሚቀር ማለት ነው። የተፈጠረው ንቀት ያ ተማሪው የፈጠረውን በአምሮ ጨምቆ ያመጣውን አስቦ አውጥቶ ያመጣውን መንገድ እቺ እንደዚህ አድርጋት እቺ እንደዚህ አድርጋት ተብሎ መምሩ ያስተካክላል። ዕውቀት ሃይማኖት የለውም ዕውቀት ብሔር የለውም ዕውቀት ለሰው ልጅ የተሰጠ ነገር ነው። ስለዚህ ልንከፋፍለው አይገባም ዕውቀትን የኦርቶዶክስ ዕውቀት የሙስሊም ዕውቀት የፕሮቴስታንት ዕውቀት የአማራ ዕውቀት የትግሬ ዕውቀት የብሩንዳዊ ወይ የካሜሮናዊ ዕውቀት የኢትዮጵያዊ ዕውቀት ብለን ዲፋይን ልናረጋው አንችልም። ዕውቀት ለሰው ልጅ የተሰጠ ነገር ነው። ያንን የተሰጠንን ነገር አጎልብቶ መጠቀም ግን እንደ ያንዳንዳችን አቅም ይወሰናል ማለት ነው። ስለዚህ የተሰጣቸውን አቅም አጎልብተው ተፈጥሮን ተረርተው ከእግዚአብሔር ጋር መልካም ግንኙነትን ፈጥረው ዕውቀት አጎልብተዋል ማ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ጥንት ከነበረው ነገር አኳያ አንጻር سنመለከተው ማለት ነው። በአገር ደረጃ سنመለከተው ደግሞ ከቤተክርስቲያኗ ሙጪ ባሉ ደግሞ ሌሎችም ባህሎች ሌሎችም ተቋማት ውስጥ እንደዚሁ የፈለቁ ዕውቀቶች አሉ ማለት ነው። ስለዚህ ቀደም እንዳልኩ ኢትዮጵያዊነት የጋራ ንቃተ ሊና ነው ብያለሁኝ። እንደ ሀገር ስናየው ሁሉም አካላት ሁሉም ባህሎች ያጎለበቱት የጋራ የሆነ ኢትዮጵያዊ ልንለው ምንችለውና ዕውቀትና ስልጣኔ ደግሞ አለ። በዛው ውስጥ ያንበሳውን ድርሻ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትወስዳለች ትወስዳለች። ብዙዎች ዚያገር ላይ ዕውቀት የተዘራው በቤተክርስቲያኑ በኩል ነው። ነገስታት ኢትዮጵያን ሲመሩ የነበሩ በሙሉ ኢትዮጵያን ዳገር ያቆዩ ነገስታት በሙሉ ቤተክርስቲያኗ ያፈራቻቸው ናቸው። በፊት የነበሩ ሊቃውንት የሚያምኑት ነገር አለ። የሚያምኑት ነገር ምንድነው? እንግዲህ የሰው ልጅ የተፈጠረው በእግዚአብሔር አርአያና አምሳል ነው የተፈጠረው ብለው ነው የሚያምኑት። ከዝንጀሮ መጣን ብለው ስለማያምኑ ማለት ነው። ስለዚህ በእግዚአብሔር አርአያና አምሳል ተፈጠረን ሲሉ እግዚአብሔር የሰማይና የምድር ገዢ ነው፣ እኛ የሰው ልጆች ደግሞ ምድርን እንድንገዛ ነው የተፈጠረው። ሰው ምድርን የምትገዛት ምድርን ስታቃት ነው። ምድርን የፈጠራት ደግሞ ፈጣሪ ነው። ስለዚህ ከፈጣሪ ያንን ዕውቀት ያንን ጥበብ ያንን ብልሃት ያንን ማስተዋል እንዲያገኙ ከፈጣሪ ጋር ግንኙነቶችን ይፈጥሩ ነበር። ለዛም ነው ኢትዮጵያ እጆቿ ነው ለእግዚአብሔር ተዘረጋለች የተባለው። ለማወቅም እጃቸው ነው ለእግዚአብሔር ይዘረጉ ነበር። እነ ቅዱስ ላሊበላ እጃቸውን በመዘርጋታቸው ያገኙት በረከት ነው ያ ዕውቀት። አንደኛው ይሄ ሴኩላር የሆነው የምዕራቡ ዓለም ካሪኩለም ያሳጣን ነገር ያ ነው። ይሄን ተረተረት ለማድረግ ስለ አኑናኪ አውሩላል። ምናልባት እዚህ ላይ በጣም ጥናትና ምርምር መደረግ አለበት ብዬ አስባለሁ። ምራቢያኖቹ አኑናኪ የሚባል ስልጣኔ ያለ ይያሉ የሚጽፉት ነገር አለ። ምንድነው? ኤሊያኖች መተው ለሰው ልጆች ዕውቀትን ሰጧቸው። ኢትዮጵያኖች እኮ ስልጣኔያቸው መሰረት ያደረጉት ከኤሊያኖች ነው ይሏል። ወጣም ወረደ ግን ሰማያዊ ከሆነ ኃይላቶች ጋር ግንኙነት መፍጠር ይችላል። እነሱ እንደሚሉት ቢሆን እነሱ ያንን ማድረግ አልቻሉም ዞሮ ዞሮ። ስለዚህ የኢትዮጵያውያን አባቶች ወይ አያቶቻችን የውቀት ምንጫቸው ምንድነበረ? አንደኛውና መሰረታዊው ነገር እግዚአብሔር ነው። እግዚአብሔር ጋር ባላቸው መልካም ግንኙነት ያገኙቸው ዕውቀቶች አሉ። ከዛ ባለፈ ደግሞ ቀደም አንስቼ ለነበረ በሰው ልጆች ውስጥ ሶስት ነገሮች አሉ ብያለሁ። ስጋ አለ፣ መንፈስ አለ፣ ነፍስ አለ። ነፍስ የምትባለው ነገር ለሰው ልጅ ሁለት ነገር ነው የምትሰጠው፣ ንቃትና ትጋትን ትሰጣለች። which is consciousness እና determination። ሰው የሰው ልጅ ኮንሺየስነስ ስላለው ወይም ንቃተ ህሊና ስላለን እንመለከታለን፣ ኦብዘርቭ እናደርጋለን። ስለዚህ ተፈጥሮን ኦብዘርቭ በማድረግ
براساتشن منجد يتمرا مرن دمو ياوك ناتشونا يقول لبت ناتشو كاتو تشارو سلازي اگر مسرات حزبوش سلهونن يادام رستا اگر سلهونج يا مجمر يا حزبوش سلهونن بزو ناگروچن اسقدمن يممملكات يماطنات يممرمر ادلو نبرن انزا ناگروش دمو بدنگاي لاي ببرانا لاي يتصافو يتمرا مرن باچو ياغول لبت نباچو نيرنا سو قببلوش سلهنبرو معناتنو ስለዚህ በሁለት መንገድ ነው እቀት ያገኘ ነው አንድም ከእግዚአብሔር አንድም ደግሞ በራሳችን መንገድ ኦብዘርቭ በማድረግ ተፈጥሮን በመመራመር ያጎለበትናቸው ደግሞ እቀቶች ይሁሉ ሺ ዘመናት ጎለበተ ምን ለሆነ እቀት በአጭር ጊዜ ውስጥ ይሄ ብለ ማስቀመጥ ሊከብደን ይችላል ግን በየዘርፉ አያቶቻችን እቀቶች ነበራቸው ነው መሰረታዊው ነገር በህክምናው ሳይንስ ስንሄድ በህክምና ላይ በጣም የካበተ እቀት ነበራቸው በስነ ህዋ በጣም የካበተ እቀት ነበራቸው በኪነ ጥበቡ በጣም የካበተ እውቀት ነበራቸው ሶ በሁሉም ዘርፎች ላይ በስነ በአስተዳደር ሙሴ እኮ መጥቶ አስተዳደርን የተማረው ከኢትዮጵያዊ ነው አይደል እንዴ ስለዚህ በየዘርፉ እውቀቶች ነበሩን ነው ስለዚህ በእነዚህ ዘርፎች ላይ ያሉ እውቀቶች ምንድናቸው መለስ ብለን ወደ ኋላ ማጥናትና መመርመር ይገባናል ለዘመኑ በሚፈቅደው መንገድ ደግሞ እነሱን እውቀቶች የመሰብሰብ የማጥናት የመተርጎም እና የመተግበር ኃላፊነት ደግሞ ሁላችንም አለብን ማለት ነው መሰረታዊው ነገር ግን እነዛ እውቀቶች እንዳሉ ማወቃችን ነው የመጀመሪያው ነገር ስለዚህ በሁሉም ዘርፎች ላይ እውቀቶች አሉ ነው እውቀቶች አሉ ለዛም ነው ራሳቸው ምራባያን ሲጽፉ የመጀመሪያው ሀገር የስልጣኔ እናት ይላሉ የጻፉት ማለት ነው እናንተ ያደረከውን ነገር አሻሽለህ ነገ ደግሞ የተሻለ ነገር ማድረግ ነው ይሄ ነው የስልጣኔ ትርጉም ለኔ ስለዚህ አባቶቻችን በነበሩባቸው የታሪክ ዘመናቶች ስትሄድ አባቶቻቸው ካደረጉት ነገር የተሻለ ነገር ለማድረግ ራሳቸውን ሲያስተምሩ ራሳቸውን ሲያሳድጉ ነው የምትመለከተው ራሳቸውን እንዴት ነው የሚያሳድጉት በስጋዊ ዕውቀት ራሳቸውን ያሳድጋሉ በመንፈሳዊ ዕውቀት ራሳቸውን ያሳድጋሉ መንፈሳዊ ዕውቀትን ከስጋዊ ዕውቀት ጋር ደምሮ ያያዘ ትጋት ነበር የነበራቸው አያቶቻችን ስለዚህ ሁሌ ራሳቸውን ያሳደጉ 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 ይሄዱ ነበር መሰልጣን ማለት ያን ኢትዮጵያ እግዚአብሔር ሀገር ናት ለና አይደል ስነ ተፈጥሮን ስንመለከተው እግዚአብሔር ሰውና መላእክትን የፈጠረው ክብሩን እንዲወርሱ ስሙን እንዲቀድሱ ነው ሌሎችን ፍጥረታት ደግሞ ሌሎችን 21 ፍጥረታት ደግሞ ላንክሮ 20 ፍጥረታት ደግሞ ላንክሮ ለተዘክሮ ነው የፈጠረው ለምግበ ስጋና ለምግበ ነፍስ ማለት ነው 21 20 ፍጥረት ለሰው ልጅ ለምግብ እንዲውል እግዚአብሔርን እንዲያይበት እንዲመለከትበት የተፈጠረ እንዲያደንቅበት የተፈጠረ ነው ሁለቱ ማይምራን ፍጥረት ግን ሰውና መላእክት ግን እግዚአብሔርን ስሙን ለማመስገን ክብሩን ለማውረስ የተፈጠሩ ናቸው ስለዚህ ይሄ ኦሪጅናል የሚባለው ትክክለኛ የመጀመሪያው ተዛዝ እግዚአብሔር ይሄ ነው በኢትዮጵያ ስልጣኔ ስንመጣ እነኚህን ነገር ሁልጊዜም ሳፍተው ያዙ ናቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዓለም ስልጣኔ መሰረት ነች ብዬ አምናለሁ ምክንያቱም አብዛኞቹ ጥበቦችና ዕውቀቶች የመነጩት ከቤተክርስቲያን ወንዲቃውንት ነው ወይም ደግሞ ከቤተክርስቲያኗ የተምህርት ስርዓት ውስጥ ነው እነዛ ዕውቀቶች ጎልብተው የወጡት ጸሎተ ቅዱሳንን መስዋዕተ ቅዱሳንን የምእመናንን ጸሎት መስዋዕት የሚያሳርጉበት ቦታ አየው የቅዱስ ያሬድም የሰራው እዛው ውስጥ ነው አየው እዛው የተግላይብላ በሰራው ቤተክርስቲያን ውስጥ የቅዱስ ያሬድ ጥበብም እዛው ያገለግላል ማለት ስለዚህ ሁልጊዜ በኢትዮጵያ ጥበቦች የምንመለከተው ሰማይና ምድር ሲገናኙ ነው ምን ነው ስነ መንግስትም የስነ ህዝብም ሌሎችም በርካታ ነገሮች ላይ ያለን እውቀት ባህል ሌሎች ተያያዥ ነገሮች ሰማያዊ ሆነውን ስርዓት መሰረት ያደረጉ ናቸው ነብሳቸውን ይማረውና አለቃ አያሌው ታምሩ አንዴ ምን አሉኝ ግርማዊ ቀዳማዊ አጼ ኃይለ ሥላሴ ብዙ ወጣቶችን ወደ አሜሪካ ወደ ሞስኮ ወደ አውሮፓ ይወሰዱ ሲገላኩ ያስተምሩ ነበር ኢትዮጵያን ለማዘመን ከዛ ይሄ ነገር በጣም አበሸቀኝና ሄድኩኝ አሉ ቤተ መንግስት ቤተ መንግስት እኔ አልፈተሽም አሉ በክብር ነው በቃ የተከበርኩ ሰው ነኝ በወቅቱ አሉ በቃ ምንም ፍተሻ የለም መግባት ነው ጃንዌይ ከቦ አሉ ቤተ መንግስት ጃንዌይ አሜት ሚሰራው ስራ ሁሉ ልክ አይደለም አልኳቸው ምን ሆነ ይሄ ወጣት ይሄ ትውልድ አገሩ ኢትዮጵያን ሳያውቅ በቅጡ ሃይማኖቱን ሳያውቅ ቋንቋውን ሳያውቅ ኢትዮጵያ ያሳለፈችውን ውጣውረድ ሳያውቅ
እንዴ ታማሪካ ሄዶ ያማሪካን ትምርት ይማራ እንዴት መስኮብ ሄዶ የመስኮብን ትምርት ይማራ እንዴት አውሮፓ ሄዶ አውሮፓን ትምርት ይማራ ኢትዮጵያን ሳይውቅ ነገ እኮ ችግር ነው ለኢትዮጵያ እህ ናሰተት ነው አልኳቸው ከዛ ዝም አሉኝ ዳኑ ጻጥ ጻጥ ምን እንደነገጥኩ ጻጥ ሲሉ አሉ ተመልሼ እጅ አሳብ ከዛ ምን አሉኝ አሉ እንኳንም አይነጣፋ አሉኝ አሉ ዳኑ ይገርምሃል አሉ ይገርምሃል አሉ አሁን የኢትዮጵያን መቸገር የኢትዮጵያን ትውልድ ዝብርቅርቅ መሆን ሳይ የኢትዮጵያ ትውልድ በዘሩ በጎሳው በሃይማኖቱ በሙሉ ተከፋፍሎ ትልቋን ኢትዮጵያ ሲያጠፋት ሳይ ጃኖ ይልክ ነበሩ እንኳንም አይኔ ጠፋ ላልባሉ እኛ ኢትዮጵያውያን ብቻ ሳይሆን እኛ አፍሪካውያን አሁን እየሰለጠነን ሳይሆን እየወደቅን ነው ያለ ነው ቀድም መሰልጠን በሚለው ትርጉም መሰረት ማለት ነው ምክንያቱም በነሰለጠን ኖሮ ላሊበላ ወቅራቢያተ ክርስቲያናቶችን ከሰራ እኛ ደግሞ ሌላ ሌቭል ላይ ነበር አሁን ልንሆን የሚገባው ኢትዮጵያዊው ሄኖክ በዛ ዘመን እንግዲህ ከክርስቶስ ደብረ 3400-5000 ዓመት በፊት እነ ቅዱስ ሄኖክና ሌሎችን በርካታ የስነ ህዋ ሊቃውንቶች ስለ ዓለማት በጣም ብዙ ምርምሮችን አድርገው በጣም ብዙ ጥልቅ የስነ ህዋ ዕውቀቶችን ጽፈው አበርክተዋል እኛ ብንችል እሱን አፕግሬድ ማድረግና ማሳደግ ነበር የነበረብን እኛ ግን እሱን እንኳን ያወቅነው አይደለም እንዳለም አናቀን ሲነግሩንም ተራት ነው ይመስላል ይሄ ሞደቅ ነው መሰልጣን ነው እንደ መጀመሪያው በፊደል ስልጣኔ ብንጀምር ሀ ማለት ሃሎት ለእግዚአብሔር የእግዚአብሔር አንዋኗር አምላክ አለ ብላ ነው ማለት ከእግዚአብሔር አንዋኗር ተጀምራለች ሀ ቢል ሃሎት ለእግዚአብሔር ለብህልስ ለብሰ ስጋ ዚያነ ሰብል ሰረቀ በስጋ ለብሰ ስጋ ዚያነ እግዚአብሔር የሰው ልጅ ለብሶ ሰውን አዳነው መብል ሀመው ሞተ መ ማለት ስለ ሰው ልጅ እግዚአብሔር ታመመ ማለት አይ በእያንዳንዱ 26ቱ ፊደል ወደ ታች 7ቱ ወደ ጎን 202 ፊደላት እግዚአብሔርን የሚያስታውሱ ናቸው አላስተማርንም የራሷ የጊዜ አቆጣጠር ያመጣች ናት በአፍሪካ አሁን የግዕዝን ቁጥር ስትመለከት ከላይ እንደዚህ አይነት ጭረት ወርታች አለው መሃል ላይ ቁጥሩ አለ ታች ደግሞ እንደዚህ አለ ሶስት እርከን ነው በዛ በአንዱ ቁጥር ሶስቱ ስላሴ ይገለጻሉ አንድ ቁጥር ነው ግን ሶስትነትና አንድነት ይገለጻል እዛ ቁጥር ላይ ማለት ነው አንደኛው ትርጉም ይሄ ነው ምስጢረ ስላሴ ይነግራል ቁጥሩ ማለት ነው ሁለተኛው ቁጥ ከላይ ቁጥሩ እንደዚህ ደፍቶ ያዘው እሱ ማለት እግዚአብሔርን ይወክላል ይላሉ ከታች ደግሞ ቁጥሩ አለ አይደል ቁጥሩ ደግሞ የሰው ልጅ ወክላል ቁጥሩ ወደ ላይ ይመለከታል ከላይ ያለው ደግሞ ወደ ታች ያያል ከላይ ያለው ጣፈር እንደዋል ጣፈሩ ወደ ታች እግዚአብሔር የፈጠረውን ፍጥረት በምረት አይን ያያል ይመለከታል ቁጥሩ ደግሞ ታች ያለው ቁጥሩ እንደዚህ ታች ያለው የታችኛው ደግሞ ሌሎች ፍጥረታትን ይመለከታል መሬት ናቸውና ወደ መሬት እንደሚመለሱ አንገታቸው መልፋታቸው ያሳያል መካከለ የሰው ልጅ ደግሞ በእግዚአብሔርና በሰው መካከል ያለ በእግዚአብሔርና በፍጥረታት መካከል ያለ የፍጥረታት ንጉስ መሆኑን ያሳያል አንደኛው ትርጓሜ ይሄ ነው እለይ ያለችው ቁጥር የቁጥር እርከን ወይ መጣፋር ምናት ወደ ታች የምታመለክተው ተስፋ መንግስተ ሰማያትን ታመለክታለች ተስፋ ምናደርጋው ማለት አሁንም መካከል ያለው የሰው ልጅ ነው የሰው ልጅ ቀና ብሎ መመልከቷ በተስፋ እንደሚያገኛት በእግዚአብሔር ቸርነት እንደሚያገኛት እንጂ በሱ ጥረት ድካም እንደማያገኛት የሚያመለክት ነው በተስፋ ቀና ብሎ ሁሉ ጊዜ ያያታል እታችኛው ያለው ደግሞ ወደ መቃብር መመለሱን ለሶስተኛ ጊዜ ለጉባኤ ትንሳኤ ዘጉባኤ እንዲነሳ ለሶስተኛ ጊዜ ወደ መቃብር ወልዶ እንዲወለድ ማለት ነው የሰው ልጅ ሶስት ጊዜ ልደት አለው እንላለን በኢትዮጵያ ኦርቶዶክስ ተዋህዶ አስተምሮ መሰረት ሶስት ልደት አለው አንደኛው ከእናት ከአባቱ ሁለተኛው በ40ና በ80 ነገር ከአባተ መንፈስ ቅዱስ ከማህፀን ዮርዳኖስ ከ አብራ ከመንፈስ ቅዱስ ሶስተኛው ወደ መቃብር ወርዶ
ያዘውን ስጋ አበሶሶና አፍርሶ በአዲስ ተወልዶ እንደገና ወደ መንግስት ማት የሚሸጋገርበት ትንሳኤ ዘጉባኤ የምንለው ማለት ነው። ይሄ ሶስተኛው ለውጥ ነው። ስለዚህ የታችኛው አርከን መታመለከት ወደ መቃብር ወርዶ እንደገና ለመወለድ የሚወለድባት የሚመጣባት መንገድ ነው መታመለከት። እና ቁጥሩን ስትመለከቱ እንዲህ አይነት ጥበቦችን ታገኝበታለህ። የኢትዮጵያ ወጋት የኢትዮጵያ ስልጣኔ እግዚአብሔርን መሰረት ያደረገ ነው ወይ? አዎ እግዚአብሔርን መሰረት ያደረገ ነው። መንግስታችን ራሱ እግዚአብሔርን መንግስት መሰረት ያደረገ ነው። እዚህ ላይ አንድ ምሳሌ ልንገር። ምናልባት ስለ ፋሽን እናውራ። ነገስታቶቻችን የሚለብሱት ልብስ የእግዚአብሔርን ስርዓት እኮ መሰረት ያደረገ እኮ ነው። አክሲማሮስ የሚባለው መጽሐፍ ላይና የስነ ፍጥረት አንድምታ ላይ የሚያነሳው ነገር አለ። አዳም የምድር ገዢ ነህ ብሎ ሲሾም፣ ቅዱሳን መላእክትም ልክ እንደዛው ሲሾሙ እግዚአብሔር የሰጣቸው ልብስ አለ፣ ወይም ደግሞ ያለበሳቸው። ቅዱሳን መላእክት ለአዳም ያለበሱት ልብስ አለ። ያለበሱት ልብስ ልክ አሁን ነገስታቶች በትረ መንግስት ይዛሉ፣ ዝናር ይታጠቃሉ፣ ከላይ ካባ ያደርጋሉ፣ ቀሚስ አለ አይደለ? ያ ሙሉ አንድምታ ትርጉም አለው። ሰማይ ላይ የነበረ ስርዓት ነው። የዛ ስርዓት ነጸብራቅ ነው ምድር ላይ የምናየው፣ እዚህ መንግስት ላይ የምናየው። ይሄንን የመሰረታችሁ ኢትዮጵያ ናችሁ። ይሄ ባህል ነው። ይሄ ባህል ግን ከየት የመጣ ነው? ከሰማይ የመጣ ባህል ነው። ያንን መሰረት አድርገው ነው ነገስታቶቹ እንደዛ የሚለብሱ። የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔር መፍራት ነው የጥበብ ሁሉ መጀመሪያ ማለት ነው። ሌሎች ጥበቦች ከዛ የሚቀጥሉ ናቸው። ስለዚህ ቅዱስ ላሊበላ ያደረገው ያንን እጹብ ድንቅ እስካሁን ድረስ በየትኛውም የቴክኖሎጂ ውጤት ልደግመው ማትችለው ጥበብ ሰርቶ ለምን አዋለው ስትለው ፈጣሪ እንዲመሰገንበት ነው። ለምሳሌ እነ ላሊበላ እና ይምራነ ክርስቶስም ሌሎችም ውቅር አብያተ ክርስቲያናት የተሰሩበትን መንገድ ስናየው አሁን ዓለም ያልደረሰባቸውን እጹብ ድንቅ የሆኑ ነገሮችን እናያለን። እነ ላሊበላ እንዴት ተሰሩ? እንግዲህ ማዕድናትን በመጠቀም ለምሳሌ አንድ እብነ አድማስ የሚባል ማዕድን አለ። ሊቃውንቱ ሲናገሩ ምን ይላሉ? እብነ አድማስ በሚባለው ድንጋይ አለትን መቁረጥ ማለት በቢላዋ ቅቤን መቁረጥ ማለት ነው ይላሉ። ሶ ሃርድነሱ ከፍተኛ ስለሆነ ያ ማዕድን እሱን ተጠቅመው እንግዲህ የስነ ህንፃ ግንባታዎችን ይገነቡ ነበረ። ይሄ እንግዲህ የማዕድን እውቀትን ይፈልጋል፣ የስነ ማዕድን እውቀትን ይፈልጋል። ሶ ዝም ብሎም የመጣ ነገር አይደለም። ጥናት አለው፣ ምርምር አለው፣ ኤክስፐሪመንት አለው። ሶ አፕላይድ ወደ ሆነው ነገር ወስደው ነው እንግዲህ ያንን ግንባታ የገነቡበት። ሌሎችም ምሳሌዎች እናንሳ። ናብሌስ የሚባል ማዕድን አለ። ናብሌስ የሚባለው ማዕድን በላሊበላ ቅዱስ ላሊበላ ንጉስ ላሊበላ አብያተ ክርስቲያናቶቹ ተጠቅሞበታል። እንዴት ነው የተጠቀመበት? ናብሌስ የሚባለው ማዕድን ድምፅን የማመቅና ድምፅን መልሶ የነጸብራቁን የመስጠት ነገር አለው። ስለዚህ በላሊበላ ውስጥ በተለያዩ አንግሎች ላይ እነዛን ድንጋዮች እነዛን ማዕድናቶች በማስቀመጥ ድምፅን አጉልቶ የማውጣት ክህሎት እንደነበራቸው ይነገራል። ለምሳሌ ብርቄ የሚባል ማዕድን የከበረ ማዕድን ነበር፣ ይምራነ ክርስቶስ ውስጥም ነበረ። እሱ ደግሞ ምን አይነት ባህሪ ያለው? ብርሃንን ያምቅና መልሶ ብርሃን የመልቀቅ ኃይል ነበረው። ስለዚህ እሱን ተጠቅሞ እነዛ ማዕድናቶች ከተው ብርሃን የመፍጠር ዋሻዎች ውስጥ እነዛ ህንፃዎች ውስጥ ብርሃንን ይፈጥሩ ነበረ፣ ብርሃን ያንጸባርቁ ነበረ። ይህን የመሳሰሉ ስልጣኔዎች ነበሩ። እንግዲህ ብርሃን አምፑል መቼን የተፈጠረው ምዕራቡ ዓለም ላይ የምንለውን እንግዲህ የምናውቀው የተመርነው ነገር ነው። ስለዚህ በዛ ገና ጥንት ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም ከ3000-4000 ዓመት በፊት የእኛ አባቶች የከበሩ ማዕድናትን ተጠቅመው ብርሃንን መፍጠር ችለው ነበረ። ስለ ብርሃን ካነሳን ሌላ አንድ መረጃ አለ። ተጨማሪ ሪሰርች ጥናት የሚፈልግ መረጃ ቢሆንም ግን ጠቃሚ ነው ብዬ አስባለሁ። አባቶቻችን ብርሃንን ይፈጥሩ ነበረ። ብርሃንን ይፈጥሩ ነበር ማለት ምንድን ነው? እንደ አፈ ታሪክ የምንሰማው ነገር አለ። እገሌ የሚባል ገዳም ውስጥ እገሌ የሚባሉ አባት እጃቸውን ያበሩ ነበር፣ ጣታቸውን እያበሩ ይጸልዩ ነበረ የሚባሉ ታሪኮችን እንሰማለን። ይሄ ታሪክ ብቻ አይደለም፣ አፈ ታሪክ ብቻ አይደለም፣ እውነትም ነው። መጽሐፈ ብርሃን የሚባል ጥንታዊ መጽሐፍ አለ። እዛ ላይ በስነስርዓት የተቀመጠ ነገር ነው። ይሄን ነገር ታይዋለ በጣም ብዙ የሆሊውድ ፊልሞች ላይ፣ የማጂክ የሚሏቸው ፊልሞች ላይ ወይ ሳይንስ ፊክሽን ፊልሞቻቸው ላይ እንደዚህ አይነት ነገሮችን ሲጠቀሙ ታያለ። ሌላ ለምሳሌ አሁን ክሎኪንግ ዲቫይስ የሚባለውን ነገር እናንሳ። ክሎኪንግ ዲቫይስ ማለት አንድን ኦብጀክት መሰወር ማለት ነው፣ ኢንቪዚቢሊቲ የሚባለው ነገር ማለት ነው። ይሄ እውቀት ጥንት አባቶቻችን ጋር እንደነበረ ይታወቃል፣ ይነገራል። ጥበቡን በስነስርዓት ሰፍሯል። በአንድ መንገድ ብቻ ሳይሆን በተለያዩ መንገዶች ማዕድናትን በመጠቀም እጽዋትን በመጠቀም ቁሶችን፣ ዋሻዎችን፣ ከተሞችን አባቶቻችን ይሰውሩ ነበረ።
ይሄ እጽዋትን ብቻ ሳይሆን የከበሩ ማዕድናትንም በመጠቀም የሚሰሩት ጥንታዊ የአባቶቻችን ቴክኖሎጂ ነው። ይሄን ቴክኖሎጂ እንደ አፈ ታሪክ ወሰዱትና ፊልም ሰሩበት። የተለያዩ ፊልሞችን ሰሩ። ማርቨልም ይባሉ ፊልም ተቋም በጣም ብዙ ፊልሞችን ሰርቷል። ከሃሪ ፖተር ባሻገር ሜቢ ተመልካቾቻችሁም ለመመልከት ከፈለጉ ኤጀንትስ ኦፍ ሺልድ የሚል ፊልም በጣም ብዙ ፊልሞቻቸው ላይ ብቻ ብላክ ፓንተር ማለት የመሳሰሉ ፊልሞች ላይ ይሄን የመሰውር ልብስ አለ። ልብሱን ስትለብስ ተሰውራለ። መኪኖቻቸው ይሰውራሉ። ፕሌኖቻቸው ይሰውራሉ። ፊልም ከሰሩ በኋላ በተግባር ደግሞ ሰርተውታል። ጃፓን ለወታደሮቿ ልብስ ሰርታለች። የሚሰውር ልብስ ማለት ነው። አሜሪካን፣ እንግሊዝ፣ ጀርመን፣ ሩሲያ ታንክ ሰርተዋል። አውሮፕላን ሰርተዋል። ጀት ሰርተዋል። የሚሰውር ማለት ነው። አሁን በተግባር እንግዲህ 21ኛው መቶ ክፍለ ዘመን ላይ ደረስንበት የምንለው ትልቁ የቴክኖሎጂካል አድቫንስመንት ነው። ክሎኪንግ ዲቫይስ ከ3000 ዓመት በፊት እኛ አባቶች ልክ እንደዛ ገዳማቱን ፒራሚዶች ገንብተው ሰውረዋል። አሁን እነዚህ እንዴት ሰሩት ስትለው እነዚህ ማሁን ዘመናዊ ሳይንስ ላይ ክሪስታሎችን በመጠቀም ነው የሚሰሩት። ሌላ የተለየ ተአምር ፈጥረው አይደለም። በተለያዩ ዓለማት ላይ ወይም ደግሞ በተለያዩ ሰማያት ላይ ስለሚኖሩ ፍጡራኖች ምናምን ጽፈዋል። ዛሬ የኛ ትውልድ ነው እናንተ ስለ ዩፎስ ላይ ኤሊያንስ ምናምን ቁጭ ብለን የዩቲዩብ ኮንስፓይሬሲ ነው የምናየው። ናሳ ምን አለ፣ አሜሪካ ምን አለች፣ ዋይት ሀውስ ምን አለ ምናምን፣ ፔንታጎን ምን አለ፣ ሲአይኤ ላይ ምን ይላል ምናምን ነው ኮንስፓይሬሲ ቲዮሪ ነው ስናሳድድ የምንውለው እንጂ ጥንታዊ አባቶቻችን ስለ እነዚህ ፍጡራኖች ምን ይላሉ ብለን ጠይቀናል፣ አጥንተናል። ካጠናነው ነገር ተነስተን የብራና መጽሐፍቶችን መሰረት አድርገን ኢትዮጵያዊ በሆነ ፍልስፍና ስለ ሰማያት እውቀቶች ተመራምረን የሰራ ነው ስራ አለ አልሰራ ነው? አየህ፣ ይሄ መውደቅ ነው። ስትሰለጥን ግን አባቶቻችን ሰርተው ያለፉትን ነገር አፕግሬድ አድርጋ አሻሽለ ነው ሌላ የተሻለ ስርዓት፣ የተሻለ ትምህርት፣ የተሻለ ቴክኖሎጂ የምትፈጥረው። ናብሊስ በተባለ ማዕድን አባቶቻችን ናብሊስ በተባለ ብቻ ኤቦታ የሚባል ማዕድን የከበረ ማዕድን ነበር። ኤቦታ በሚባል ማዕድን አባቶቻችን የተለያየ ገዳማት ሆነው ኮሚኒኬት እንደሚያደርጉ እንቋባን የተባለ መጽሐፍ ላይ ሰፍሯል። እያንዳንዳችን ስማርትፎን ውስጥ እኮ ክሪስታል አለ። ክሪስታል የሌለበት ስማርትፎን የለም። ስለዚህ አባቶቻችን ክሪስታልን ተጠቅመው በርካታ ሺህ ዘመናት በፊት ኮሚኒኬት ያደርጉ ነበረ የሚል መረጃ ተጽፏል። እሱን አጥንተን እኛ ራሳችን ክሪስታል የእኛን ማዕድናት መሰረት አድርገን የግንኙነት መሳሪያዎችን ፈብሪካን አሉ ያልፈበረቀ ስለዚህ አልሰለጠነም።